Gangnam Style. እሺ ተማሪዎች እንኳን በድጋሚ ተመልሳችሁ ወደ ቻናላችን መጣችሁ። አሁን ደግሞ የምናየው ስለ ፕሮቲን ሲንተሲስ ነው። ባለፈው ክፍል እንግዲህ ስለ ሴል ዲቪዥን፣ ስለ ሴል ማንድል ኤክስፐሪመንት ኦን ሴል፣ ስለ ጂን፣ ክሮሞዞም አይተናል። አሁን ደግሞ ፕሮቲን እንዴት ሲንተሳይዝ እንደሚደረግ በሴላችን ውስጥ ነው የምናየው። በኢቨንትስ ዲዩሪንግ ሴል ፕሮቲን ሲንተሲስ ይላል። የመጀመሪያው ትራንስክሪፕሽን ነው። ዲኤንኤ ኮድ ፎር ፕሮቲን ኢዝ ሪሪትን ኢን ሞለኪል ኦፍ ሜሴንጀር አርኤንኤ። ዲኤንኤ ኮድ ወደ ምንድነው ፕሮቲን ኮድ ወደ ምንድነው ሪራይት የሚሆነው ወደ ኤምአርኤንኤ ይቀየራል ማለት ነው። ይሄ ምን ውስጥ ነው የሚካሄደው? ትራቨልስ ፍሮም ኒውክለስ ቱ ራይቦዞም ኒውክለስ ውስጥ ነው የመጀመሪያው ትራንስክሪፕሽን የምንለው። ኤምአርኤንኤ ዲኤንኤ ወደ ኤምአርኤንኤ የሚቀየረው በትራንስክሪፕሽን ጊዜ። ትራንስክሪፕት ማለት መጻፍ አይደል? ስለዚህ ያ የሚካሄደው በኒውክለስ ውስጥ ነው። ለምንድነው? ትልቅ ስለሆነ ቀጥታ ወደ ራይቦዞም መግባት ስለማይችል ነው ዲኤንኤ ወደ ራይቦዞማል ይጻፋል ማለት ነው። ትራንስክሪፕት ይደረጋል። ፍሪ አሚኖ አሲድስ አር ትራንስፖርትድ ፍሮም ሳይቶፕላዝም ቱ ራይቦዞም ባይ ትራንስፈር አርኤንኤ። በዛው ሰዓት ኢቨንት ደግሞ ምን ይሆናል? ለምሳሌ እዚህ ጋር ኒውክለሱ ቢሆን ይሄ ራይቦዞም ቢሆን ፍሪ አሚኖ አሲዶች ሳይቶፕላዝም የምንለው እንግዲህ ይጨኛው ሊኩዊድ ፓርት ኦፍ ደ ሴል ነው። ከሳይቶፕላዝም ወደ ምን ይገባሉ? በቲአርኤንኤ አማካኝነት ወደ ራይቦዞም ይገባሉ ማለት ነው። ኒውክለስ ጋር ደግሞ ኤምአርኤንኤ ወደ ምን ይገባል? እሱም ወደ ራይቦዞም ይገባል ማለት ነው። and then amino acid the ribosome read mRNA code assembles amino acids presented by tRNA into protein. The process known as translation. Translation is a process in which mRNA code is converted into sequence of amino acids. ስለዚህ ከዛ ቀጥሎ ከትራንስክሪፕሽን ቀጥሎ ትራንስሌሽን ነው የሚከተለው። ትራንስሌሽን ደግሞ ምንድነው? ኤምአርኤን እና ከዚህኛው የወሰደው ኤምአርኤ ኮድ እና አሚኖ አሲድ ፍሪ አሚኖ አሲድ የገቡትን ወደ ምን ይቀይራቸዋል ማለት ነው? ወደ ፕሮቲን ይቀየራል ማለት ነው። ይሄ ነው ፕሮቲን ሲንተሳይዝ የምንለው። እንደዚህ ነው ማለት ነው ፕሮቲን ሲንተሲስ የሚደረገው። ጂኔቲክ ኮድ ይላል። ኢች አሚኖ አሲድ ኢን ፕሮቲን ኢዝ ኮድድ ባይ ትሪፕሌት ሲኩዌንስ ኦፍ 3 ቤዝስ። ስለዚህ እያንዳንዱ አሚኖ አሲዶች በትሪፕሌት ነው። ፕሮቲን ውስጥ ያሉ እያንዳንዱ አሚኖ አሲዶች በትሪፕሌት ወይም 3 ቤዝ የምንላቸው ናቸው። አድሬናይን፣ ቲያማይን፣ ጓያናይን እንደዚህ በስሪ ፎርም ነው የሚቀመጡት። እነዚህ ደግሞ 4 ቤዞች እንዳሉ እናውቃለን። እነዚህ 4 ቤዝ የምንላቸው ምንድናቸው? ቲያማይን፣ ጓያማይን፣ ሲቶናይን እና አድሬናይን። ይሄ በኡራሲል ሊተካ ይችላል አርኤንኤ ላይ ሲሆን፣ ስለዚህ 4 ኪዩብ ነው የሚሆነው። ስለዚህ ስንት ፖሲብል ኮዶንስ አሉ ማለት ነው? 64 ኮዶንስ አሉ። እና ግን ከነዚህ ውስጥ ከ64 ውስጥ ለፕሮቲን ሲንተሲስ ግን የምንጠቀምባቸው 20 አሚኖ አሲዶችን ብቻ ነው ማለት ነው። Only one strand of a DNA molecule carries the codes for protein. It's called sense strand or coding strand. And the other strand is non-coding ወይም anti-codon strand. ይሄ አንቲ-ሴንስ ስትራንድ የምንለውና ሴንስ ስትራንድ ወይም ደግሞ ኮዲንግ እና ነን ኮዲንግ የምንለው አለ። ከነዚህ ውስጥ ኮዲንግ የምንላቸው ለፕሮቲን እንትን ጊዜ የሚያገለግሉ ስትራንዶች ናቸው። እነዚህ ደግሞ ነን ኮዲንግ የምንላቸው ደግሞ የማያገለግሉት ናቸው ማለት ነው። most amino acids have more than one code. only methionine and threonine have one code. እነዚህ ብቻ ይሄ ማቶናይን እና ቲፎናይን የምንላቸው ብቻ ነው አንድ ኮዶን ያላቸው። ሌሎቹ ግን ከአንድ በላይ ኮድ አላቸው። ትሪፕሌት የምንላቸው እነዚህ ሶስቱ ቲኤኤ፣ ቲጂኤ እና ቲኤጂ እነዚህ አንቲ ኮዶን ወይም ስቶፕ ኮዶንስ በመባል ነው የሚታወቁት። እነዚህ ጋር ሲደርስ ነው ኮዲንግ የሚቆመው ማለት ነው። እነዚህ ስቶፕ ኮዶን ይባላሉ። ኢንድ ኦፍ ኮዲንግ ሲኩዌንስ የሚለው እነዚህ ነው። እና እነዚህ ኮዶች ጋር ሲደርስ ይሄድና እንደዚህ በክብ ሲሰራ ካስታውሳችሁ እንደዚህ ክብ እንደዚህ እዚህ ጋር አሉ የእንትኖቹ እና እነዚህ አንቲ ኮዶን ጋር ሲደርስ ነው ማለት ነው ኢንድ ኦፍ ኮዲንግ ሲኩዌንስ የሚያቆመው። አምስተኛው ምን ይላል? ዲግሬሽን ኮድ the DNA code is non-overlapping code. each triplet is distinct from all other triplets. non-overlapping ማለት ምን ማለት ነው? እያንዳንዱን ብናይ ለምሳሌ ቲኤኤ የሆነ ወይ ለአንድ ስም ይኖረዋል ለሌላ ሊኖር አይችልም። ለምሳሌ እዚህ ጋር ኤግዛምፕል የተሰጠው ነው። ሲሲሲ ምንድነው ይላል?
ቲዮናይን ጂጂጂ ጊናይን እንደዚህ አይነት ከሆኑት ከነዚህ ጋር ካሉት ውጪ ሌላ ልናገኝ አንችልም ማለት ነው። ስለዚህ ነን ኦቨርላፒንግ ናቸው ማለት ነው። The genetic code is also universal code. Triplet code T80 in DNA form amino acid thionine in human. ስለዚህ ዩኒቨርሳል ናቸው ማለት ምን ጊዜም ይሄ T80 የምንለው ይሄኛውን አሚኖ አሲድ ነው። በሰው ውስጥም ሊሆን ይችላል፣ ዛፍ ውስጥም ሊሆን ይችላል፣ ባክቴሪያ የትኛውም ኦርጋኒዝም ውስጥ T80 ካገኛችሁ ይሄ ነው ማለት ነው። ስለዚህ ዩኒቨርሳል ኮድ ናቸው፣ ዲጀነሬቲቭ ኮድ ናቸው ማለት ነው። እና ስቶፕ ኮዶች አሉ። ከነዚህ ይሄንን መያዝ አለባችሁ ማለት ነው። Then genetic code like the enzyme DNA dependent RNA polymerase paired with a secretion of DNA next to the gene to be transcribed. Transcription factor activate the enzyme. The enzyme unwind and separate from strands of DNA. ስለዚህ በዲኤንኤ እንትላይ በዲኤንኤ በጄኔቲክ ኮዲንግ ጊዜ ወይም ደግሞ ትራንስክሪፕት በሚሆንበት ዲኤንኤ ትራንስክሪፕት ወደ ኤምአርኤንኤ ትራንስክሪፕት በሚሆንበት ሰዓት በኤንዛይም ኤምአርኤንኤ ዲፔንደንት አርኤንኤ ፖሊመሬዝ ጋር ምን ያደርጋሉ ይለናል? ባይንድ ያደርጋሉ ይለናል። ስለዚህ ከዛ ዲኤንኤ ካጠገቡ ካለው ዲኤንኤ ጋር ትራንስክራይብድ እያደረገ ነው የሚሄደው ማለት ነው። ስለዚህ the enzyme unwrap the strand of transcription factor activate the enzyme. Enzyme activate የሚያደርገው transcription factor ነው። The polymerase assembles free mRNA nucleotides in complementary strand. The mRNA or transcribed RNA leaves the DNA strand of DNA rejoin and recoil. ስለዚህ the mRNA molecule now contains the code for protein that has held the DNA of genes. ይሄ ቀደም የነገርኳችሁ ነው። mRNAው እንዴት ወደ DNA ይቀየርና ኮይል አንኮይልድ እየሆነ ወደ mRNA ስትራክቸሩን ነው የሚቀየረው ማለት ነው። ከዛ ወደ RNA ነው የሚቀየረው። RNA ሲንግል ስትራንድ ነው። ከዛ ይሄ mRNA ወደ ምን ይገባል ማለት ነው? ወደ ራይቦዞም ይገባል። ምንን ሲንተሳይዝ ለማድረግ? ፕሮቲን ሲንተሳይዝ ለማድረግ። ሌላ ደግሞ ማስተዋወስ ያለብን እነዚህ ኤ ፒ እና ኢ የምንላቸው ሳይቶች አሉ ማለት ነው በፕሮቲን ሲንተሳይዝ ጊዜ። ስለዚህ ኤ ሳይት የምንለው ምን የሚሆንበት ነው? አሚኖ አሲድ የሚገባበት እንትን ኤ ሳይት እንለዋለን። ፒ ሳይት ደግሞ ፔፕታይድ ቦንድ ፎርም የሚሆንበት ነው ፒ ሳይት የምንለው። ሲ ሳይት ደግሞ ፍሪ ቲ አርኤንኤ ፖሊመሬዝ ሪሊዝ የሚሆኑበት ደግሞ ኢ ሳይት እንለዋለን ማለት ነው። ስለዚህ እነዚህ ሶስት ሳይቶች አሉ ማለት ነው። then events during translation of protein ስለዚህ ምን አይነት ኢቨንቶች ሊካሄዱ ይችላሉ? በትራንስሌሽን ኦፍ ፕሮቲን ትራንስክሪፕሽን አይተናል። አሁን ደግሞ ትራንስሌሽን እንዴት ኤምአርኤንኤው ወደ ኤምአርኤንኤው ወደ ራይቦዞማል አርኤንኤ ወይ ደግሞ ወደ ፕሮቲን የሚቀየርበት ማለት ነው በኋላ ላይ። ስለዚህ እነሱን ኢቨንት ደግሞ እሺ ይሄ ምንድነው የሚሆነው? ትራንስክሪፕሽን ጊዜ እንደዚህ አይነት ስትራክቸር ነው ያላቸው። ከዛ አንደኛው ያመጣና እዚህ ጋር እንደምናውቀው ቲ ለምሳሌ ቲኤጂ ከሆነ ቀጣይ እዚህ ጋር የሚመጣው ምንድነው? ኤ ነው አይደል? ይሄኛው ይመጣና እዚህ ጋር ባይንድ ያደርገዋል። ስለዚህ the first እና the second ከተገናኙ በኋላ ቀጣዩም ሲመጣ እዚህ ላይ እየተደረበ ይሄድና አሚኖ አሲዱን በዚህ አይነት ፎርም ነው የሚሰሩት። ከሶስተኛው ፔፕታይድ ቦንድ በመሃላቸው እየተፈጠረ ማለት ነው። ይሄ ግን የሚሆነው ምን ጋር እስከሚደርስ ድረስ ነው? እስከ ስቶፕ ኮዶን እስከሚደርስ ድረስ እንደዚህ አይነት ስትራክቸር ይኖራቸዋል። ከዛ በኮምፕሊመንታሪ ሼፓቸው ይሄ ከዚህ ጋር እያያዝና እዚህ ጋር አንድ ይፈጠራል። ከዛ ይሄኛው ይሄዳል። ከዛ ደግሞ ቀጣዩ ደግሞ እዚህ ጋር ነው መጥቶ እንትን የሚለው እንዲህ እያለ ይሄ አሚኖ አሲድ ይሰራሉ። ምን እስከሚደርስ? እስከ ስቶፕ ኮዶን እስከምንላቸው ስቶፕ ኮዶን ጋር ሲደርስ ይሄ እንትን ይቋረጣል ማለት ነው። ሌላኛው ምንድነው? እነዚህ ስቶፕ ኮዶን የምንላቸው ቅድም ያየናቸው ቲጂኤ ቲኤኤ እና ቲኤጂ ናቸው። እነዚህ ስቶፕ ኮዶን እንላቸዋለን። ሌላኛው ደግሞ ይሄ በሚሆንበት ሰዓት ሴላችን ኤነርጂ ይፈልጋል። ያ ኤነርጂ በምን ፎርም ነው? በኤቲፒ ሳይሆን በጂቲፒ ፎርም ነው ማለት ነው። ይሄ በጂቲፒ ፎርም ነው ሴሎቻችን ይሄንን ኤነርጂ የሚያገኙት በኤቲፒ ፎርም ሳይሆን በጂቲፒ ፎርም ነው። ጄኖሳይን ትራይፎስፌት እንለዋለን ማለት ነው። ትራንስክሪፕሽን ኤንድ ትራንስክሪፕሽን አር ኮምፕሊት mRNA translated at one end of the ribosome while started transcribed from DNA at the other end. ለዚህ አንድ ላይ ነው የሚሄደው። ካፕልድ ሆኖ ነው የሚሄዱት። አንደኛው ተከፋፍሎ ምናምን እንትን እንደምንለው አይደለም።
Transmission is a process of amino group. An amino acid is removed and transferred into keto acid. It becomes a different amino acid or keto acid. ይሄ ደግሞ ትራንስሚሽን የምንለው አሚኖ አሲድ አንደኛው አሚኖ አሲድ ሪሙቭድ ሆኖ ወደ ኬቶ አሲድ ሲቀየር ነው ማለት ነው። ኤግዛምፕል ፓይሩቬቲክ አሲድ ኦር ኬቶ አሲድ ወደ አለናይን ወይም አሚኖ አሲድ በትራንስሚሽን አማካኝነት ሊቀየር ይችላል ማለት ነው። ኖት ኦል አሚኖ አሲድ አር ፕሮሰስድ ባይ ትራንስሚሽን በት ኦል ዊ ኦብቴን ፍሮም አወር ፉድ ዴር ኢሴንሻሊ አሚኖ አሲድ ይላል። Then control of gene expression. Genes are switched by transcription factor. ጂኖቻችን ምንድነው ኦን እና ኦፍ የሚሆኑበት ሰዓት አለ። ዝም ብለው አይደለም እንትን የሚሉት። ስለዚህ ስዊች ኦን የሚሆኑት በምንድነው ትራንስክሪፕሽን ፋክተር የምንላቸው ናቸው። ትራንስክሪፕሽን ፋክተር አር ፕሮቲንስ ባይንድ ቱ ኤ ሬጉላር ሲኩዌንስ ኦፍ ዲኤንኤ ኒር ቱ ደ ጂን ዴይ ኢንፍሉዌንስ። ስለዚህ ከእንትኑ ኢንፍሉዌንስ ከሚያደርጉት ጂን በእንትን አጠገብ ነው የሚገኙት፣ እዛው ኒር ነው የሚገኙት እና ፕሮቲኖች ናቸው፣ ሬጉላተሪ ፕሮቲኖች ናቸው። የዲኤንኤ ሲኩዌንስን ሬጉሌት የሚያደርጉልን ናቸው ማለት ነው። We obtain them in the following way. The transcription factors bind to promoter sequence of DNA near to the gene activated. RNA polymerase bind to the DNA transcription factor complex. RNA polymerase activate and moves away from DNA along a gene. The RNA polymerase transcribe the antisense strand of DNA and the gene is now being expressed. ስለዚህ ምንድነው የሚያደርጉት አርኤንኤ ፖሊመሬዝ ከዲኤንኤ ጋራ ባይንድ ይሆናል በትራንስክሪፕሽን ፋክተር ኮምፕሌክስ። ከዛ አርኤንኤ ፖሊመሬዝ ደግሞ በዛን ሰዓት አክቲቬት ይሆንና ወደ ምንድነው የሚሄደው ዲኤንኤ ፖሊመሬዝ ትራንስክራይብ ዘ አንቲሴንስ ስትራንድ ኦፍ ዲኤንኤ። ስለዚህ አንቲሴንስ ምን ያደርጋል ትራንስክራይብ ያደርጋል አንቲሴንስ ስትራንድ ኦፍ ዲኤንኤ። በዛን ሰዓት ጂኑ ምን ይሆናል ስዊች ኦን ይሆንና ኤክስፕረስድ ሆነ ማለት ነው። Like transcription factor that promote gene expression, there are factors to repress. ልክ እንዳልኳችሁ ስዊች ኦፍም የሚያደርጉ አሉ። ስዊች ኦን እና ኦፍ ይሆናል ራሱ እንትናችን ጂናችን ማለት ነው። ምንድነው ሾርት ኢንፈሪንግ አርኤንኤ ወይም እቺ ኤስአይ አርኤንኤ የምንላት አንዩዥዋሊ በጣም ሾርት ናት። ስለዚህ እሷ ናት ለስዊች ኦፍ የምንጠቀምባት። ኦንሊ 21 እስከ 23 ኒውክሊዮታይድ ነው፣ ደብል ስትራንድ ነው። They don't act on the gene itself but interference since mRNA has been transcribed from DNA. ስለዚህ ምንድነው ኢንተርፌረንስ ቀጥታ ጂኑ ላይ ሳይሆን አክት የሚያደርጉት ኤምአርኤንኤው ጋር ነው ኢንተርፌረንስ የሚያደርጉት እና ትራንስክራይብድ ወደ እንትን ከዲኤንኤ ወደ ኤምአርኤንኤ ትራንስክራይብድ እንዳይሆን ነው የሚያደርጉት ማለት ነው። the post transcription interference, if mRNA is prevented from translating it codes into amino acid, then the protein for which the gene code for not be built or silenced. ከዛ ኤምአርኤንኤ ትራንስሌት ካልሆነ ወደ ኮዶን እንትን ካላለ አሚኖ አሲድ ለፕሮቲን የሚበቃ አሚኖ አሲድ አይኖርም። ስለዚህ ምን ይሆናል ሳይለንት ወይም ስዊችድ ኦፍ እንላለን ማለት ነው። ሙቴሽንን ደግሞ በሌላ ቪዲዮ ምሰራላችሁ ነው የሚሆነው። ስለተከታተላችሁኝ አመሰግናለሁ።